ዝም ብዬ ደስ ያሉኝን ሰዎች ወይ ለስጦታ አስፈልግ ወይ ሰዎች ሳልልን ሲሉኝ እነዛን ነበር እያመጣውኝ ምስለው። እነዚህ የተሳሉ ስዕሎች በትክክል ባለቤቶቹ ጋር ደርሰዋል? አዎ አብዛኞቹ ደርሰዋል። ለዶክተር አብይ ተሰጥቶታል ወይስ? ለዶክተር አብይ ደግሞ ያው አሁን ሚስተር ማውጣት እንዳይሆንብኝ እንጂ ብዬ ላውጣው ነው። ይቅርታ። ሌሎችም ገና ፖስት ያልተደረጉ በመንግስት አካላት ያሉ የተሰሩ ሌሎች ስራዎችም አሉ። ብዙ ሰዎች እኔን ሳለኝ የሚል ኮመንት አያለሁኝ። በጣም ከቢዝነስ አንግል ዋጋ እንዴት ነው? የሆነ ከልቤ ፍንቅል አድርጌ የምናገረው ነገር ነው አሁን። በጣም ብዙ ሰው ነበረ የሚጠይቀኝ። እንዳትስቁ ግን። አንስቅም። እውነት ለመናገር ብዙ ጓደኛ የለኝም። እኔ አንድ ጓደኛ ነው በስነስርዓት ቤስት ፍሬንድ ራሱ ምለው ከስከ 12 ምናምን ነበሩ። አሁን ላይ አንድ ጓደኛ ብቻ ነው ያለኝ። እንትን ነው በትዕዛዝ ነው መንሱር ጀማል ነበረ ያዘዘኝ እና ለዶክተር አብይ የሚሰጥ ነው። እሺ ጤና ይስጥልን ውድ የአቡጊዳ ቲዩብ ቻናል ተከታታዮቻችን፣ የዛሬ እንግዳችን ደግሞ ናትናኤል ነዋይ ነው። ያው ናቲ ሰዓሊ ነው እንዲሁም አርክቴክት ነው። ስለ ራሱ ሊያጫውተን እዚህ ድረስ መጥቷል። ናቲ እንኳን ደህና መጣህ ወደ አቡጊዳ። እንኳን ደህና ቆያችሁኝ። ሰላም ነው? አለን ይመስገን። እንዴት ናችሁ? እንዴት ነው ላይፍ? ህይወት እንዴት ነው ላይፍ? ያው እንግዲህ እየተሯሯጠ ነው። አሪፍ ነው። አዎ ተመስገን ነው። በጣም አሪፍ። ያው አንተን የምናውቅህ እንግዲህ ሶሻል ሚዲያ ላይ ቆንጆ ስዕሎችን በእርሳስ ጥሩ እያደረግ በፍጥነት እያሳመርክ አየሁት። ያው የኔንም ቆንጆ አድርገህ ሰርተህልኛል። እና እንዴት ነው ማለት የስዕል ጥበብ እንዴት መጣ? ከልጅነት ጀምሮ ነው ወይስ ማንን በማየት ነው? እንዴት ነው እስኪ ንገረን። እንትን ነው ያው በእርግጥ ስዕል እንደዚህ አይነት ነገር እንትን ሲባል መጀመሪያ ተሰጦ ትንሽ ይፈልጋል። ስዕል ለመልመድ በትምህርት ብቻ የሚመጣ ነገር አይደለም። የተወሰነ ኢንተረስት፣ ጸጋ የምንለው ነገር የተወሰነ ያክል ያስፈልገዋል። እና እኔ ደግሞ መጀመሪያ አባቴ ነበረ ድሮ ስዕል የሚስለው። እኔ በጣም ልጅ ነኝ፣ የሆነ 5 ዓመት 4 ዓመት ምናምን እያለሁኝ ራሱ እሱ ሲሰራ ቁጭ እያልኩኝ ዝም ብዬ አብሬው ስል ነበረ። እሱ ከስራ መልስ ሲገባ ምናምን ይስላል። ከዛ ወንድሜ ደግሞ ከሱ በልጦ በጣም ጎበዝ ሰዓሊ ሆነ፣ ከአባቴ በለጠና ያን ሰዓት ላይ ደግሞ እኔ ከወንድሜ መብለጥ አማረኝ። ያው ታላቅ ወንድሜ ነው እሱና ወንድሜም ሲሰራ መጣ። ከዛ ደግሞ እኔ ተቀበልኩትኝ። ከዛ እኔ የተወሰነ እየሰራውኝ እስከ 12ኛ ክፍል ዝም ብሎ ኖርማል ስል ነበረ ምስለው። በጣም የጠቀመኝ ምንድን ነው ግቢ ላይ አርክቴክቸር ገባውኝ። አርክቴክቸር ላይ ስገባ ሞር ከዛ ጋም የተገናኘ አይነት ኢሹ አለው ከስኬች ጋር ማለት ነው። እና ከእሱ ጋም ስለሚገናኝ ስኬች የሚባልም ኮርስ ስላለው እሱ ደግሞ በጣም በይበልጥ አዳበረልኝ። እና ከሰዎች ደግሞ አስተያየት በየጊዜው ስትሰማ የበለጠ እያጣርኩት ሄድኩኝ። ያው በዛ ነው መነሻው ያለው ማለት ነው። አይ በጣም አሪፍ ነው። እስቲ ከስዕል ውጭ ስለ ራስህ ምን ሙያ ላይ እንዳለ ያው በአርክቴክት ግራጁዌት እንዳደረግ ነግረህና አሁን ምን ላይ ነው ያለው እስቲ ስለ ራስህ አጫውተ። ያው አሁን በአርክቴክቸር ላይ ነው እንትን እያልኩኝ ያለሁት። ከሱ ጎን ለጎን የምሰራቸው ስራዎች አሉ፣ ላይክ እንደ ዲጂታል ስቱዲዮ የመሳሰሉት ወይም ደግሞ ሌላ የቢዝነስ ነገሮችም አሉ። ከነሱ ጋር የተገናኙ ነገሮች ነው እየሰራውኝ ያለሁት። አሁን ሞር ወደ ስዕሉም የተወሰነ ያህል ወደ ቢዝነስ ወደ መቀየር እየገባውኝ ነው። ድሮ ዝም ብዬ ደስ ያሉኝን ሰዎች ወይ ለስጦታ አስፈልግ ወይ ሰዎች ሳልልን ሲሉኝ እነዛን ነበር እያመጣውኝ ምስለው። አሁን እሱንም ስቱዲዮ ለመክፈት እንግዲህ ከእግዚአብሔር ጋር አስብ ያለው የስዕሉንም ቢሆን ሰው እነሱን ነገሮች እያያያዝኩኝ እየሄድኩኝ ያለሁት ከእግዚአብሔር ጋር ማለት ነው። አይ በጣም አሪፍ ነው። ስለዚህ እስካሁን ድረስ ባለው ሂደት ስዕሉ ለሽያጭ የቀረበ ስዕል አለ? እስካሁን የሸጥከው አለ? አዎ አለ። ማለት በጣም ብዙ አለ። ያሰሩኛል ግን እንዴት መሰለ፣ ስዕል እኔ ስራዬ ይሆናል ብዬ አስቤው አላቅም። ደስ ይለኛል ስስል፣ በቃ በጣም ስበሳጭ፣ ስናደድ፣ በየትኛውም አጋጣሚ ቤት ስንደባበር፣ ብቸኝነት ሲሰማ ምናምን ብድግ ብዬ ስላለሁ እሱ ነው። በጣም ብዙ ጊዜ በቃ እንዴት ልበልህ፣ እውነት ለመናገር ብዙ ጓደኛ የለኝም። እኔ አንድ ጓደኛ ነው በስነስርዓት ቤስት ፍሬንድ ራሱ ምለው ከስከ 12 ምናምን ነበሩ። አሁን ላይ አንድ ጓደኛ ብቻ ነው ያለኝ፣ ልዑል ይባላል። አብሮኝ የግቢ ተማሪ ነበረ፣ እሱም ይስላል። በቃ እሱ ነው ጓደኛ። እና ብዙ ጊዜ እምውለው ከስራዎቼ ጋር ከስዕሎቼ ጋር ነው ጊዜን የማጠፋው፣ የምወጣበት እዚህ የሚሄድበት ምናምን እንደዚህ አይነት ብዙ ላይፍ የለኝም።
ሶ በጣም አሁን ጊዜ የትኩረቴ እሱ ላይ ነው እንጂ ሌላ ነገር ላይ ስላልሆነ እነዚህ ነገሮች ስዕሉን ሰዎች ለስጦታ ሳልልን እንደዚህን ከፍላለን ምናምን ይያሉ መምጣት ጀመሩ በጣም ከመነግርህ በላይ በቀን ውስጥ ኢንስታግራም ላይ በተለይ ከ30 ሰው በላይ ይጠቀኛል በአንድ ቀን ውስጥ ማለት ነው ሶ ይሄ ነገር ለምን አልኩኝና ሞከርኩት ሰሞከረው በጣም ጥሩ ገቢ የሆነ መጣ ሳላስበው እና እሱን እየሰራውኝ ልክላቸዋለሁ እነሱም እንደዛው ያደረጉ ሲመጡ ሞር አሁን ወደ ቢዝነሱ እየሰራውኝ ወደ መሸጥ ከዚህ በፊት አንድ ሁለት ኤግዚቢሽን አዘጋጅተን ነበር አዲስ አበባ እንትን ሙዚየም ስታዲየም ጋርና ለደታ መርካቶ ህንጻ እዛ ሁለት እዛ ሁለት የሀበሻ አርክቴክቸር የሚባል ማህበር አለ እና በሱ ማህበር ኤግዚቢሽን አዘጋጅተን ነበር ያው እዛ ላይ አሁን ደግሞ ወደ ከስራሱ ልወጣ ነው ማቴሪያልሱን አመስካሟላ ነበር እሱን አመዋልቻለሁ በቅርቡ እንግዲህ ለወዳጆቼም በቀለም ስራዎች በፔንቲንግ መጣለው ማለት ነው ያው የሚገርም ነው ማለት ምን መሰለ አሁን ብዙ ወጣቶች ለስራ ያላቸው ተነሳሽነት ማለት ወይ ሆቢያቸው ለቢዝነስ ለመቀየር ነው ብዙ ጊዜ አሁን በዘፈን ወይ የሆነ ሰው የሀብት ደረጃ ከደረሰ ወይ በሩጫ በስዕልም ሊሆን ይችላል በትወና በቃ እኔም ወይ ተውኜ ወይም እንደዚህ ሰርቼ እዚህ ቦታ መድረስ አለብኝ ማለት ውስጣቸው ያለውን ነገር ሳይሆን ገንዘቡን ብቻ ከማስቀደም ነው ያንተ ደግሞ የሚገርመው ሆቢህ ነው የሚቀድመው ገብቷል አይደለ በማየት ያደከው ነገር ነው እንደውም ወደ ቢዝነስ አላወልከውም እስካሁን ድረስ የሚገርም ነው ስለዚህ ስሜትህንም የምትደብቀው በስዕል ውስጥ ነው ማለት ነው ቅድም እንዳልከኝ ስታዝን ተላየ ስሜቶች ሲሰማ በስዕል ነው ግዜህንም አብዛኛውን ግዜህንም ታሳልፈው ስዕል ላይ ነው ማለት ነው ስዕል ስትስል ሙዚቃ የማዳመጥ ባህሪ አለ ወይስ ጸጥ ያለ ነገር ላይ ነው መሳል ምንም ነገር ላይ ስላለው ችግር የለብኝም ሙዚቃም እየሰማው ምንም እያደረኩኝ ስላለው ዝም ባለቦታም ስላለው ምንም ነገር አይገደበኝም ለምሳሌ እንዴት መሰለ አንዳንዴ እንደ ልምድህ ነው ብዙ ጊዜ የኛ ማህበረሰብ ዝም የሚል ቦታ የማግኘት ፕሮባቢሊቲ በጣም የወረደ ነው ዝቅ ያለ ነው ብዙ ጊዜ ከቤተሰብ ጋር ጫጫታ ይኖራል ወይ ቲቪ ከፈታል ምናምን ምናምን እና ለሳለም ብትል በዝምታ ውስጥ አይሆን ወይ ሙዚቃ ተሰማለ በእነሱ ጫጫታ ውስጥ ሙዚቃ ሳልሰማ ስላለው እና አሁን ቀደም ደግሞ ያነሳው ይሄ ሆቢ የሚለው ነገር ባይ ዘ ዌይ የኛ ሀገር ላይ እኔ በጣም ከማዝንባቸው ነገሮች አንዱ እንግዲህ ከዚህ በፊት አካውንት ነበረኝ እሺ ሌላ አካውንት ኦልሞስት ወደ 30 ሺህ የደረሰ ነበር እሱን አካውንት ምን ላይ ቲክቶክ ላይ ቲክቶክ ላይ እሱን አካውንት ሪፖርት አድርገው አዘጉብኝ ለምን አላቅም ምንም አይዲያው የለኝም በቃ ሰው እንዴት ወይ ፖለቲካ አላወራም ወይ ሌላ ነገር አላወራም እንዶም የድሮ አካውንት ላይ ፊቴን ሁሉ ያውቁት አሁን ላይ ነው ያስገባሁት እንጂ የድሮ ላይ እጄና ወረቀቱ ብቻ ነው ሳው እንዴት ነው እንደዚህ አይነት ነገር ላይ ሪፖርት ላይ አድርግም ይችላል አውነት በጣም ከባድ ነው ገባ የቢዝነስ ምናምን ተናም ቢሆን ወይ ተናድጃ ቆመዋለሁ እንት ግን በቃ የውስጥ ፍላጎት ስለሆነ አዘጉትም ሰው አየውም አላየውም እኔ መሳሊን አላቆምም ነው ፖይንት ትክክል ቲክቶክም መጣ ሳይመጣ ምስል ነበር መጣ ስላለው ቢቆምም ስላለው ሌላውም ነገር እንደዛው ማለት ነው ስለዚህ አሁን አዲሱን አካውንት በርግጥ ከከፈትኩት 4 ወሬ ነው ጥሩ ይሄድ ነው ከእግዚአብሔር ጋር ቢያስባለው አው አይ ጥሩ ነው ምክንያቱም ለመሰለ በጣም የምትስላቸው ስዕሎች እኔ በግሌ በጣም ነው መከታተለው ማየው ማለት ነው የአርት ፍቅር ያለው ሰው ደግሞ ልክ እንደዛው ያንተን ስዕሎች ያያል የክብር ቴድሮስ ካሳውን የቴዲን ያጫሉን የዶክተር አብይን የመንሱርን የተለያዩ ሰዎችን አይቻለሁ እንደውም ወስደ ሰርፕራይዝ ታደርገው ሁሉ እሱ ነው ይቻላል አዎ የደብ ሰው ጥያቄ ነው እነዚህ የተሳሉ ስዕሎች በትክክል ባለቤቶቹ ጋር ደርሰዋል አዎ አብዛኞቹ ደርሰዋል ለዶክተር አብይ ተሰጥቷል ወይስ ለዶክተር አብይ ደግሞ ያው አሁን ሚስተር ማውጣት እንዳይሆንብኝ እንጂ እሺ እንዳይሆንብኝ እንጂ ብዬ ላውጣው ነው ይቅርታ አዎ እንትን ነው በትዛዝ ነው ከመንሱር ጀማል ነበር ያዘዘኝ እሺ እና ለዶክተር አብይ የሚሰጥ ነው የሚሰጠው ግን የሆነ ትልቅ እንት ፕሮግራም አለ በመንግስቶች ደረጃና አሁን ያለው የሀገሪቱ ሁኔታ ጥሩ መልካም ስላልሆነ ስጦታ ለመሰጣጠትም የማያመች ጊዜ ስለሆነ ነገሮች በስነ ስርዓት ሲረጋጉ ሌሎችን ገና ፖስት ያልተደረጉ በመንግስት አካላት ያሉ የተሰሩ ሌሎች ስራዎችም አሉ። እና እነሱን ስራዎች አገሪቷ ስትረጋጋ ሰላም ስትሆን እነዛ ፕሮግራሞችም ሽፍት ተደርጓል። አሁን ባለበት ሁኔታ ማለት ስለዚህ እነዛ ነገሮች ሲመጡ ያው ለነሱ ይረከብ የተቀመጠ ቃለ ኦሬዲ ዛ ፕሮግራም ላይ ለነሱ ይደርስ ቃ ነውና አሁን ጊዜው ስላልሆነ ተቀምጧል ማለት ነው።
ትክክል። ብዙ ሰዎች እኔን ሳለኝ የሚል ኮመንት አያለሁኝ። በጣም ከቢዝነስ አንግል ዋጋህ እንዴት ነው? እንዴት ልበል? ለምሳሌ መጀመሪያ በስዕሉ አንድ ስዕል ስስል ምን ያህል ሰዓት አጠፋለሁ የሚለው ነው። አንደኛ ስራዬ አይደለም። አዎ ከስራ ገብተህ የሆነ ነገር አድርገህ ከቀኑ ለህ ማታ ሲደክመኝ ነው ገብቼ የምሰራው እየታከተኝ። ስዕል ስራ ሲሆን በጣም ነው የሚያስጠላው፣ ለሌሎችም እንዲያውቁት ማለት ነው። ስራ ሲሆን በጣም ነው የሚያስጠላው። ለመሰለ ግዴታ ይሆንብሃል። ውስጥ ፍላጎት ሳይመጣም ትስላለህ። የሆነ ነገርህም ኢንስፓየር ሳትሆንም ተነስተህ ትስላለህ። በእንደዚህ አይነት ሁኔታ ውስጥ በእንደዚህ አይነት ስትራግል ውስጥ ሰርተህ ሰው ዋጋ ስትነግሩ አንዳንዴ በጣም ይደነግጣል። ግን ዋጋ የሚገርምህ ኖርማል ትንሹ ዋጋ 500 ብር ነው። እኔ ግን ምን ያህል ሰዓት አጠፋበታለሁ ማሰብ ነው እንግዲህ እሱ። ምክንያቱም ገባ፣ እኔ ብሩን አይደለም የምፈልገው፣ ሰዎች እንዲያውቁኝ እፈልጋለሁ በስራዬ። ግን 500 ብር ስትለው ይደነግጣል ሰው። እንደዛም ሆኖ በጣም ነው የሚለምንህ፣ ሼም ያስይዝሃል፣ ታሪኩን ይነግርሃል፣ እምቢ ማለት ይደብራል። በነፃ የሳልኳቸው ከ200 በላይ ሰዎች አሉ። አመንክም አላመንክም 5 ሳንቲም ሳልቀበል ከ200 በላይ በነፃ የሰራሁላቸው ሰዎች አሉ። ምክንያቱም አንድ ስዕል ለመሳል ምን ያህል ሰዓት ይፈጃል? በጣም ትንሹ ሰዓት 5 ሰዓት እና 6 ሰዓት ነው። እንግዲህ 5 ሰዓት አባክነህ በነፃ መስራት የ200 ሰው ማለት በጣም ዋጋ ያንስብሃል። እውነት ለመናገር አሁን ለምሳሌ የዛሬው አሁን ያንተን የሰራሁት 17 ሰዓት ነው የወሰደብኝ። ኧረ እባክህ። እና ሃይፐር ሪያሊስቲክ ይባላሉ እነዚህ። ደግሞ ወደ ሪያሊስቲክ በጣም ወደ እንትን የተጠጉ ሌሎቹ አብዛኞቹ ሼድ ኤንድ ሻዶ የሚመስሉ ነገሮች ናቸው። ይሄ ግን እያንዳንዱ ዲቴይል በቃ ነጠብጣቧ ሳትቀር የሚሰራበት ዲቴይል ስለሆነ እነዚህ ደግሞ በጣም ጊዜ በጣም ትኩረት ይፈልጋሉ። እና ደግሞ ቀናቶችም የወሰዱብኝ ስሎች አሉ ፖስት ካደረግኳቸው ውስጥ የና ብይም እነ መንዙርነት ሄዲ በቀናት ነው እነሱ አሁን የወሰዱብኝ። ስለዚህ ያው የኔ እናንተ ጊዜ ማጨርም ስለነበረ የተገና በዛ እንደዛ ሰዓት ረጅም ይወስዳል። ሰው ስትነግረው ይደነግጣል። ፔንቲንግ ደግሞ ስትገባ የሚሰሩ ሰዎች እኔ በጣም ነው የሚያሳዝኑኝ። 2000 ብር ምናምን ተለጥፎ አያለው አንድ የፔንቲንግ ስና ቀለሙ ስቶ ኤክስፔንሲቭ በጣም ሲቀጥል ደግሞ በቀናት ነው ጊዜ የሚያጠፉት የሚፈጁት። እና 2000 ብር በአሁን ጊዜ ምን ያደርግለታል ብለህ ነው ማሰብ ያለብህ። ሌላውም ሰው እንዲረዳ የምፈልገው ማለት ነው። እና በዚህ ሁኔታ ውስጥ ነው ኤግዚቢሽን በተዘጋጀበት ጊዜ ላይ ማለት ነው። አሁን ብዙ ጊዜ ኤግዚቢሽን ሲዘጋጅ ጨረታ የሚወጡ ፎቶግራፎች አሉ። በዛ ደረጃ አሁን ካላችሁ ማህበር ጋር ከዚህ በፊት የነበረህን ኤክስፔሪንስ ማድረግ ወይም ለቀጣይ ያሰብከው ነገር ካለ እንዴት ነው ምናስብሃል በራስ? ኤግዚቢሽናችን ወይም ደግሞ ማህበሩ ምን መሰለ፣ ምንም አይነት ክፍያ ገንዘብ የሚባል ነገር የለውም። ሰው የሚገባው በነፃ ነው። የትኛውም ተማሪ ፕሮዳክቱን ይዞ መምጣት ይችላል። ስራውን የሰራውን ስራ እያንዳንዱ ሰው ያመጣል፣ ይሰቅላል፣ ይዘጋጃል። በእኛ ነው የሚስተካከለው። የፈለገ የቻለ ሰው እንዳለ ኢንትረስትድ የሆነ አርትና አርክቴክቸር አንድ ላይ ነው እና ስራቸውን ይዘው ይመጣሉ። ያመጡትን ስራ ምንድን ነው የምናደርገው፣ ከተሰቀለ በኋላ ኤግዚቢሽን ይከፈታል። 3 ቀን ነው የሚቆየው ሁሌም ማለት ነው። በዚህ 3 ቀን ውስጥ ሰዎች ይመጣሉ። ዋጋ ምናምን የሚለጠፍ የሚባል ነገር አይኖርም። ሰው የሚገባውም በነፃ ነው። እዚህ አንድ 3 ቀን ይቆዩና በጣም የወደደው ስዕል ይኖራል። የሆነ ሰው ሲጠይቅ በግል ነው የምታገናኘ ያንን ሰው። እሱን አናግረው ባለቤቱን ነው። ኮሚሽን ምናምን የሚባል ምንም አይነት ነገርም የለም። ቃይ ይመጣል፣ ልጁን ያናግረዋል። ከወደደው ከተስማሞ ትሸጥልኛለህ ወይ ብሎ ይጠይቀዋል። አዎ ብሎ ይወስደዋል። እንዲህ ጨረታ ምናምን የሚባሉ ይሄ ገንዘብ የሚለውን ነገር ማውጣት ነው የፈለግ ነው። አንዳንዴ ሰው ምንም ነገር ሳይገዛም ሳይከፍልም እንደዚህ አይነት ነገሮች ከአርት ጋር መጀመሪያ ሰው ስለ አርት ያለውን አስተሳሰብ መቀየር ነው ያለብን። ኢትዮጵያ ውስጥ በጣም የወረደ ነው። ሰው አይቶ ዋው ብሎ ያልፋል። በውስጡ ያለውን እያንዳንዱን ነገር ግን የሚረዳ ሰው በጣም ጥቂት ነው፣ በጣት ልትቆጥረው የምትችለው። ስለዚህ መጀመሪያ መሆን ያለበት ምንድን ነው፣ የጎዳናውም የትኛውም ያለውም የሌለውም ሁሉም ህዝብ ስለ አርት ያለው አስተሳሰብ እውቀት መጀመሪያ እንዲቀየር፣ ከዛ በኋላ ነገሮችን ሲያውቅ ወደ ቢዝነሱም ወደ ገንዘብ ወደሚለውም ሀሳብ ትቀይረዋል። አሁን ገንዘብ የሚለውን ሀሳብ ከመጣ ሰው ራሱ ስራውን ሲያመጣልህ ይሸጥልኝ ይሆናል ብሎ ነው ይዞ የሚመጣው። ካልተሸጠለት በሚቀጥለው ላይመጣልህ ይችላል ያ ሰው። አሁን ግን የሚመጣው ህዝብ ያይልኛል ብሎ ነው እንጂ ይሸጥልኛል ብሎ አይደለም። ስለዚህ ኤግዚቢሽናችን እኛ ከገንዘብ ውጭ ህዝብን ማሳየት የሚለው ላይ ነው ማለት ነው። ምክንያቱም ለመሰለህ የስዕል ስራ በጣም አድካሚ ነው፣ በጣም ተሰጥኦ ይጠይቃል። ቅድም እኔ አሁን ፎቶግራፍ እወዳለሁ
እና ፎቶ ስለሞድ ስለም ተያዥነት ነገር አላችሁ ለሁለተኛ ጊዜ ነው የተሳልኩት እንደው ከዚህ በፊት ሌላ ልጅ አሬድ የሚባል ይችላልኛልና በዚህ ደረጃ ተለፍቶ መጥቶ እኔ ስዕልን መገልጸው ማለት ነው ካንተ ባላቅም እንደ ሙዚቃ ነው ማለት ሙዚቃ ተለፍቶ አልበም ተሰርቶ ትልቅ ብር ነው የሚሸጠው አይደል ስዕልም በዛው መጠን በውጭው ዓለም ትልቅ ዋጋ ያለው ነገር ነው ቀደም እንዳልከው ነው መጀመሪያ በደንብ ለአርቱ የተሰጠ ነገር ሊኖራቸው ይገባል ብዬ ነው ማስበው እኔ ማለት ነው በደንብ አንተ ደግሞ ነገሮችን ፕሮሞት ስታረጋቸው በስዕል ዋጋህን ታገኛለህ ብዬ አስባለሁ በርግጥ እኛ ሀገር በጣም ትላልቅ ዋጋ ያላቸው ሰዎች አሉ። በትላልቅ ብር የሚሸጡ በሚሊየን ብር የሚሸጡ ሰዎች አሁንም ድረስ አሉ። እኔም ማቃቸው ካምፓኒዎች አሉ። እና እነሱ አሁን ምንድነው ገዥዎች ወጪ ዜጋ ናቸው የሚያሳዝን። ስለዚህ ያንን ነገር ማስለመድ መቻል አለብን ሀገራችን ላይ። በደንብ ኤግዚቢሽን ሻራተን የሚዘጋጅ ትልቅ ኤግዚቢሽን አለ በየአመቱ። ታይዋን አንዴ ገብቼ አውቃለሁ። አዎ እና እንደዚህ አይነት ዓለም አቀፍ ግንኙነት ያላቸው ኤግዚቢሽኖች ላይ በተሳተፍ ትልቅ ዋጋ ያለው ነገር አለ ብዬ አስባለሁ ከድካሙ አንፃር ማለት ነው። ቀደም አባትህ እንደሚስሉ ወንድምህም ደግሞ አባቱን ተከትሎ እንደመጣ አውርተህናል። አዎ ከዛ ውጪ ግን አንተ በኢትዮጵያ የስዕል ሁኔታ ላይ ያንተ ሮል ሞዴል ለምሳሌ በቃ ገሊኩ የምትሰለው ማለት በጣም እናቃ ታዋቂ ሳሊ ማለች ከሴት ኮንዶችም አሉና እንዴ ያንተ ማንን ታያለህ ከፋሚሊ ውጪ ባሻገር ማለት እሺ እኔ ያው መበጥረቅ ማሽቱና ምን አልወድም እነሱ ነው የሚናገረው እሺ ማንንም የለም የምር ማንንም የለም ምምልህ የሚችሉ ሳሊዎች ስለሌሉ ምናምን አይደለም አይቻላቅም ስል የሳሊዎችንም እንትን ገምቻ አይቻላቅም ኢቭን እና ፎርቅ ተክሌ ምናምን ሲባል የሆነ ቀን እንደዚህ በፎቶ ምናምን አይቼ የማንንም አንዶነ ራሱ አላቅም የማንንም ሰው ኤግዚቢሽን ላይ ሄጅ አላቅም ከአንድ ጊዜ በስተቀር ማለት ነው ራሳችን ካዘጋጀነው ውጪ ሸራተኖች የተለያዩ ሰዎች አንድ ያዘጋጁት የሆነ ኤግዚቢሽን ነበር እዛ ሄጄ አይቼ ብቻ ወጣሁኝ ይሄ ማን ይሳለው ይሄ ስማቸው አለ ማን ነው ላብዬ ቼክ አላደረኩ ለምን መሰለ ይሄ ፍቅሩ እንጂ እንደ ስራ ምናምን ወጥሬ ያስኩት ነገር ስላልሆነ አልከታተለውም በየሄደበት እኔ ተሰጠኝ ጸጋ አለ እሱን ለራሴ ነው ከራሴ ጋር ነው ኮሙኒኬት ማደርግበት የነበረው የራስን መስመር ብቻ ነው በቃ የራሴን ኮሙኒኬት ያደረኩኝ የራሴን በቃ እሱን ብቻ ነው ያስኩኝ ሲሄድ የነበረው ሳአሎችን ስለማላቅ ነው አሪያ የሌለኝ ባቃቸው በጣም ብዙ ሳያቸው አረሚገርም ስዕል ነው ብዬ ያለፍኳቸው በጣም ከሺ በላይ በጣም ብዙ ስዕሎች አሉ ግን ሳሉ ማንዶን አላቀ ስለዚህ ይሄ ነው ለልህ አልችልም ማለት ነው በስም አፎርቅ ተክሌ ምናምን ብልህ ሳብስ ነው ግን ምንም ስዕላቸውን አየዋለሁ ግን አላቃቸውም የትኛው ማን እንደሆነ ማቀው ነገር የለም አዎ ያው ለነገሩ ወላጅ አባትም ሮል ሞዴል ናቸው ማለት ይቻላል ምክንያቱም ያ ይሄ መጣውም ያ ነገር ነው ከዚህ በኋላ ደግሞ በጋራ ያው ኤግዚቢሽን ሲዘጋጅ ጋራ ስለሆነ ስዕል ለነገሩ የራስ ጥበብ ነው ከራስ የሚወጣ ነገር ነው የሰውን አይተ ምናም ታደርገውም ነገርም አይደለም አይ በጣም ደስ ይላል እሺ ወደ ሙዚቃው ስመጣ ሲማን አድናቂ ከስዕሉ ባሻገር እሺ ሙዚቃ በርግጥ ሰማለው ግን በጣም ሰሚ አይደለሁም በጣም ሰሚ አይደለሁም ያው አንዳንዴም በስነ ስርዓት ሙዚቃ ጋር በጣም ኮሙኒኬት ማድረግ የጀመርኩት ግቢ ላይ ነው ዶርም ውስጥ ምናምን ግን እንደ አድናቂ ካልከኝ እንደ ማጥነቅ ካልከኝ ካሁን ዘመኖቹ ዳይት ጽጌ በጣም ደስ ይለኛል ዳይ በጣም ረጋቢ የምሰማው ሙዚቃ ስለሆነ በጣም የተቻኮለ የተጣደፈ ሙዚቃ አልወድም ስለመናገር ከዘጠናዎቹ ታምራት ደስታ በጣም ደስ ይለኛል ከጥንቶቹ ደግሞ ቴድሮስ ታደሰ ቴድሮስ ታደሰ ደስ ይለኛል ምክንያቱም ሁሉንም ስለሃቸዋል እና ድግግም የታምራትንም ስለሰማ ሆይ እስቲ ቆይ በዛው አጋጣሚ ያለውንም ነገር ሎክ ከሚል አንፃር ነው ጓደኛለች የሴት ጓደኛ እሺ የለኝም እኔ የሴት ጓደኛ የለኝም አሁን ላይ ጊዜው አይደለም ብዬ አስባለሁ ለኔ አዎ ብዙ ስል መሳል አለበት ገና መጀመሪያ ነው አይ ከሱም አንፃር ሳይሆን እኔ ብዙ ጊዜን ትንሽ ቤተክርስቲያን ውስጥ አሳልፍ ያለውና በቤተክርስቲያን ውስጥ አንድ የሚባል አባባል አለ ጓደኛ በሪሌሽንሺፕ ውስጥ ስትቆይ ከስድስት ወር እስከ ሁለት አመት ባለው ጊዜ ውስጥ በጓደኝነት ቆይታ ወደ ትዳር ብትገባ ይመከራል ከስድስት ወር ያላነሰ ከሁለት አመት ደግሞ ያልበለጠ አዎ ከስድስት ወር ያላነሰ ማለት በስድስት ወር ውስጥ የጓደኛህን ትክክለኛ ጸባይ አንድ ቀን ቢያንስ ታየዋለህ
በውስጡ ሌላ ነገርም ቢኖር ምንም ቢኖር በቃ መጥፎ የሚባሉት ነገሮች በስድስት ወር አንዴ ይገለጣል ተብሎ ይታመናል። ሁለት ዓመት ደግሞ በላይ ያልተባለበት ምክንያት በጣም ሪሌሽን በረዘመ ቁጥር ትዳሩ ስትገባ እንት አዲስ ነገር አይሆንብህም በጣም እንትን አትልም። ይሄ በጣም የረጅም ጊዜ ጓደኛህን የሄደህ አብረህ እንደመኖር ነውና የትዳር ስሜቱ በጣም እየቀዘቀዘ ይሄዳል ይባላልና እኔ ደግሞ አገባለሁ ብዬ ማሰብበት በጣም ወደ 30ዎች ውስጥ ስለሆነ አሁን አስፈልጊ አይደለም አሁን መሮጥ ወዳለብኝ ብሮጥ ይሻለኛል ብዬ አቆሚዋለሁ እንደዚህ አይነት ነገር። አሁን ስንት ላይ ነህ እድሜ? አሁን እንደ ሴት ስለማይዋጭ 24 አመቴ ነው። አይ ጥሩ እድሜ ይተረጋጋል። አሁን በዚህ አመት ነው ግራጁዌት ያደረኩት። ኦኬ 2009 ባሽ ነው የገባሁት እና አዎ 2009 ባሽ ነበርኩኝ። አሁን በዚህ አመት መስከረም ላይ ነው ግራጁዌት ያደረግነው። አይ በጣም ደስ ይላል። ከስዕል ውጪ ምንድን ነው የሚያዝናና? ከስዕል ውጪ ስፖርት በጣም ወዳለሁ። ስፖርት ማለት ብረት አይደለም ኳስ? አዎ እንደዛ አይነት ነገሮች ይሄ ኤሮቢክስ እንደዛ አይነት ነገሮች ደስ ይሉኛል። ከሱ ውጪ ደግሞ ወክ በጣም ነው የምወደው። በጣም ነው የምወደው። ብቻዬን በየቀኑ ማታ ማታ አወጣለሁ ለወክ። በቃ ኤርፎኔን አረጋለሁ መሰማውን እየሰማውኝ አንድ የ30 ደቂቃ መንገድ በእግሬ ወክ አርጌ ተመልሼ ቤት ይገባለሁ። ሁሌ 11 ሰዓት ላይ ወጣለሁ ለወክ። ይሄ እኔ ባህሪ ነው። በጣም ያስደስተኛል። ምክንያቱም ወክም የሚመከር ነገር ነው። ብዙ ነገርህ በጣም ገራሚ ነው። ማለት በቃ አንድ ወጣት በደንብ ትክክለኛ ወጣት ሊያሟላው ይገባል ተብሎ የሚታሰቡ ነገሮች አሉ። ስለዚህ እስቲ ቲክቶክ ላይ ለሚከታተሉ ቲክቶክ ላይ የምታያቸውም ደግሞ ኔጌቲቭ የሆኑ ነገሮች እንዳጠቃላይ ደግሞ እንደ ሶሻል ሚዲያም እንደ ወጣትም የእኛን ሚዲያ እንደሚከታተሉት ማስተላለፍ የምትፈልገው ነገር ካለ እባክህ። የሆነ ከልቤ ፍንቅል አድርጌ የምናገረው ነገር ነው። አሁን ላይ ቲክቶክ ቪዲዮ እውነት ለመናገር ከሆነ ጊዜ በኋላ ፖስት አደርጋለሁ እንጂ አላይም፣ ቲክቶክ አላይም። በቃ ስክሮል አድርጎ ቪዲዮዎች ማየት ምናምን አቁሜያለሁ። በጣም በጣም ዘ ሞስት ሬዲክለስ እየሆነ የመጣ ነገር ነው። በጣም ያስጠላ ነገር እየሆነ ነው ቲክቶክ። በጣም ጥሩ ነገሮች ኖረውት ሳሉ በተቻላችሁ አቅም በተለይ ወጣቶቹ የሚመለከታቸውና የሚያስፈልጋቸውን ነገር ብቻ ቢያወሩ ደስ ይለኛል። የሰው ዝባዝንኬ ውስጥ ባትገቡ፣ በሃይማኖትም በፖለቲካም አንዱ አንዱና በተለይ እነዚህ ሁለት ኢሹዎች በጣም አንገብጋቢ እየሆኑ ነው እና ስለ ሃይማኖት ከሌላው ጋር ስትነጋገሩ ተዉትና የራሳችሁን ሃይማኖት ብቻ ለማበልጸግ እሱን መናገር፣ ፖለቲካውም ከሆነ የራሳችሁን ስለ ጥሩ የእናንተን ጎን ብቻ ሳይድ ይዛችሁ መናገር፣ እንትና እንደዚህ ነው እንዲህ ነው እና በጣም በጣም የሰው አይምሮ ይበከላል። ማታ ማታ ስተኛ ባይገርምህ ረጅም ሰዓት እያሰብኩት ነው የምተኛው ያየኋቸውን ነገሮች እና በጣም ቀላል ይመስላሉ ግን የሰው ጭንቅላት ይመርዛሉ። ስለዚህ የሚያስፈልጋችሁን ነገሮች ከቻላችሁ ደግሞ ለጥሩ ነገር ለመልካም ነገር ተጠቀሙበት። ከመዝናናት ባለፈ ፎሎወር ከመሰብሰብ ባለፈ ትላልቅ መልእክቶች ሲኖሩ ማስተላለፍ የምትፈልጓቸው፣ ምክንያቱም በጣም ፓወር አለው። በተለይ ትላልቅ ፎሎወር ያላችሁ ሰዎች በጣም ፓወር ስላላችሁ ይሄ አንገብጋቢ ነገሮች ሲኖሩ እነሱን ነገሮች ቢያንስ እየተናገራችሁ ሁሌ ሙዚቃ ወጥቶ ዘፈን መስፈን ወይ እንትን ማድረግ ምናምን የሆነ ሰዓት ይሰለቻል። ትክክል። ስለዚህ በዛ መልኩ ቢኬድ በጣም ደስ ይለኛል። በእኔ ሳይድ ደግሞ እባካችሁ በየጊዜው ሳለን የምትሉ ሰዎች እኔ በተወሰነ ፎሎወር ቻሌንጅ አዘጋጃለሁ። ቻሌንጆቹን ያሸነፈ ሰው በየጊዜው ሶስት ሰው እያወጣውኝ ይስላለሁ። ይሄ ለምንድን አሁን እንደዚህ የሚያደርግ ሰው በእውነት ለመናገር አታገኝም። ማን ነው ሶስት ሰው እንደዚህ በነፃ ከንትን ኮሜንት ቻሌንጅ አዘጋጃለሁ ብዙ ጊዜ። ስለዚህ እነሱን ቻሌንጆች እየተወዳደራችሁ መሳል ትችላላችሁ። ከዛ በዘለለ ግን አድንቆትም ወይም ደግሞ ኮሜንት ከሆነ እንጂ ሳለም ባትሉኝ በጣም ደስ ይለኛል። የደከመኝ ኮሜንት ስለሆነ ነው። ቻሌንጁም እንዳለ ሆኖ ደግሞ ለምሳሌ አሁን አንተ ያንን ቻሌንጅ ሲያሸንፉ ራሱ ማቴሪያሎች ይዘው ይምጡ፣ ነፃ ሳይሆን የተወሰነ ነገር ቢያንስ ከፍለንበታል ብለው እንዲያስቡ የተወሰነች ነገር እንዲያስቡ። በዚሁ አጋጣሚ ነፃ የሚባል ነገር አያስኬድም። ጥሩ ነበር ጥሩ ነበር ግን አንዳንዴ ብዙ የማይችል ሰው አለ። ምንም ማድረግ የማይችል በጣም ብዙ ሰው ይኖራል። ሁለተኛ ደግሞ ምንም ነገር ራሱ አለመክፈል የሚፈልግ ሰው አለ እያለው
አይኮ ያ አስተሳሰብ ነው መቀየር ያለበት። አው ውጪም ያሉ ሰዎች ብዙ ሰዎች ስላሉ አሁን እኔ እውነት ለመናገር ብዙ ጊዜ ከውጪ ማቴሪያሎች ምናምን ይላኩልኛል። አሁን የምሰራበት ማቴሪያል እዚህ ሀገር የለም። ኦንላይን አማዞን ነው የሚገዛው፣ ሰዎች ነው የሚልኩልኝ ወይ ፋዘር ነው የሚልኩልኝ ምናምን። እዚህ እንደዛ ቢያንስ የተወሰነ እንደዚህ ቃ ሰፕላይ ምናምን ያቀርቡ ራሱ ቢሳሉ ለኔ በጣም ትልቅ ነገር ነው። በጣም እኔም እንደዛ ቢሆን ደስ ይለኛል። ሌላ ማጠቃለያ ላይ አንድ መጠይቅህ ነገር፣ ኒክኔም አለ እዛ ላይ ያለው ስም ምንድን ነው? ካምሻይ ወይም አንተ ብታብራራልኝ እስቲ ምንድን ነው? እሺ አሄድ ራሱ በጣም ብዙ ሰው ነበረ የሚጠይቀኝ። እንዳትስቁ ግን። አንስቅም። የሚያስቅም ከሆነ ስቅ ትላለህ። ያው የሚያስቅ ሳይሆን እንትን ነው 12ኛ ክፍል ነው እያለን ሁላችሁም ለየራሳችሁ ቅጽል ስም አውጡ ተባባልን። ማይክል ሰም ይባል ጀማ ነበረን። ያው የሃይ ስኩል ላይፍ ታቋለ የሆነ ትገነጣጠላለህ። የት ነው የተማርኩ? ሃይ ስኩል ፊውቸር። ኦኬ ፊውቸር ነው የተማርኩትኝና እዛ ያለሁኝ ማይክል 8 ወንዶች 4 ሴቶች ነበርን እና የራሳችን ስም ምናምን ይወጣ ነበርና የሆነ ሰዓት ላይ በአማርኛና በእንግሊዘኛ ቀላቅዬ የሆነ ነገር መፍጠር ፈለኩኝና ካምሻይ ማለት መጀመሪያ ናቲ ማለት እና እንዴት እንደመጣሁት ኤክስፕሌን ላድርግልህ። ተናግሬ አላውቅም ነበር እስከዛሬ፣ ማንም አያውቅም ከግል ከፐርሰናል ሰዎች ውጪ ማንም አያውቅም ነበር። እና እንዴት መሰለ፣ ለምሳሌ ና ቲ የሚለው ፊደል አለ፣ ሁለቱም ገነጣጠልኳቸው። ና እና ቲ የሚለውን ና የሚለው ፊደል በእንግሊዘኛ ካም ማለት ነው። ና ማለት ካም ማለት ነው። ከዛ ደግሞ ሁለተኛው ቲ አለ አይደለ? ቲ ምንድን ነው? የምንጠጣው ሻይ ማለት ነው። ቲ በእንግሊዘኛ ሻይ ማለት ነው። ስለዚህ ካም እና ካም የሚለውን እንግሊዘኛ ወሰድኩኝ፣ ቲ የሚለውን ደግሞ አማርኛ ሻይ የሚለውን ወሰድኩኝ። ከዛ ካም ሻይ፣ ያኛው ደግሞ ናቲ የሚለው እኔ አሸናፊ ሆኛለሁ ማለት ነው። በዚህ ጉዳይ እየተከራከርን ነበርና ትላንትና እኔ ካም ሻይ አልኩኝ። ሮቢን ደግሞ ሌላ ነገር እንደዛ ነው ሲል ብዙ ሰው ኮምሼ ይላል። እኔ ትክክል በሆኔ ያው እየሰማ ነው አይደለም? አሪፍ ነው። የሚገርም እንትን ነው በጣም ካሰብነው እንትን ውጭ ነው ምንድን ነው እያለን ነበርና እና እንደዛ ያኛው ደስ የሚል ቫይብ የማረሰው ጊዜ ስለነበር የ12ኛ ክፍል እሱንም ነገሮች ጓደኞች ወይም እንዲያስታውሰኝ ያን የነበሩትን እሱን ስም ጠቀሙ ማለት ነው። ብዙ የአርት ነገር አለ ውስጥ እውነት ለመናገር ካየነው ስዕል በላይ አየህ፣ እንዲህ ስታወጣው ደግሞ ውስጥ ያለውን ነገር ነው ብዙ ነገር እንትን ያልከውና ለነበረን ቆይታ በጣም ነው የማመሰግነው። ቀረ የምትለው ነገር አለ? በጣም አመሰግናለሁ አክብራችሁ ለዚህ ወግ ማድረግ ስላሳያችሁኝ፣ ለቀረጻ ስላበቃችሁኝ ቴንክዩ በጣም እናንተም በርቱ። አዎ እኔም በዚህ አጋጣሚ የማስተላለፈው ነገር ምንድን ነው፣ ብዙ ጊዜ ቅድም ናቲ እንዳለው በጣም ትልልቅ ፎሎወርስ ኖሯችሁ በኔጌቲቭ መንገድ የመጣችሁ ሰዎች ለበጎ ነገር ብትጠቀሙበት አሪፍ ነው። አሁን ናቲ ያለው ተሰጥኦ በጣም ትልቅ ሙያ ነው። እንደ ናቲ አይነት በጣም ብዙ ስዕል የሚስሉ ልጆች አሉ፣ ሙዚቃ የሚሰሩ ልጆች አሉ፣ በድምፃቸው የተለያየ ታላንት ያላቸው ልጆች አሉ። እና እባካችሁ ፎሎ አድርጓቸው፣ አበረታታቸው። የማይረባ ነገር ብቻ እያየን ብቻ ዝም ብለን ከምንሄድ የተሻለውን ነገር ይዘን ብንሄድ የተሻለ ነው ብዬ እኔም በግሌ ለምን ያለውን ጥረት ነው። አንድ ስዕል ሲሰራ ከአምስት ሰዓት ከስድስት ሰዓት በላይ በትንሹ ከፈጀበት ምን ያህል ዋጋ እየከፈለ እንዳለ ነው። እንዲህ ስንበረታታ ደግሞ ከፍ ያለ ደረጃ ላይ መድረስ እንችላለን ብዬ አስባለሁ። እንግዲህ ቪዲዮ ከወደዳችሁ እስካሁን የነበረውን ጨዋታ ላይክ፣ ሼር፣ ሰብስክራይብ በማድረግ የቤተሰባችን አባል ሁኑ። ናቲንም ፎሎ አድርጉት በደንብ። ቴንክ ዩ። እናመሰግናለን።